እውነተኛ ፍቅር ከሌለ ዓለም ራሷ ምድረ በዳ ነች። ፍቅሯን እርስ በርሳቸው ይታመሳል። ከሰብአዊነት ይልቅ አውሬነት ይነግሳል። አውሬነት ሲነግሰው በአምሳሉ አዋቂ ባህሪ አውሬ ይሆናል። ከአንተ አንድ እውነት ፈልጋል። ይህንን የምትነግረኝ ይገባል። እህቴ የት ነው? ተፈሪ እያማማ የምትገኘው ሀሳብ ለማስለወጥ ብቻ እንዳይሆን። አቶ ተፈሪ ለተመለከተ መልካም መሰራት ይመስላል። ልጅ መውለድ እንፈልጋለን ብላችሁ ተጫወታችሁብኝ። የአንድ ቃል አይኑን መመልከት አያስፈልገኝም። የሚያቅታችሁ ከሆነ በአንድ ጥይት ግንባር ነው።